ፖሊስ የጸጥታ ኃይሎች ጥምረት በአሸባሪውና ወራሪው በሰነዘሩት ክንደ ብርቱ ማጥቃት በምስራቅ ግንባር ስትራቴጂያዊ የሆኑና ወራሪው በፍጻሜ ዋዜማ ላይ መሆኑን የሚያሳዩትን የዞብል ሰንሰለታማ ተራሮችን ጨምሮ ከፍተኛ ወታደራዊ ጠቀሜታ ያላቸውን የአርጆ ፎኪሳና ቦረና ከተሞችን ተቆጣጥሯል። በተመሳሳይ ሁኔታ የጉራ ወርቂ አካባቢዎችን በመቆጣጠር የወልዲያ መቀሌ ዋናውን አውራ ጎዳና በመቁረጥ ጠላት መውጫ አጥቶም ነፍስ ውጪ ነፍስ ግቢ ውስጥ እንዲገባም አድርጎታል። ይህ በእንዲህ እንዳለ በዚሁ ግንባር ተመልካቾቻችን ይህንን አረፍተ ነገር ደግመዋለሁ። በክቡር ጠቅላይ ሚኒስትሩ የሚመራው የጸጥታ ኃይሎች ጥምረት በአሸባሪውና በወራሪው ላይ በሰነዘሩት ክንደ ብርቱ ማጥቃት በምስራቅ ግንባር ስትራቴጂያዊ የሆኑትንና ወራሪው በፍጻሜ ዋዜማ ላይ መሆኑን የሚያሳዩትን የዞብል ሰንሰለታማ ተራሮችን ጨምሮ ከፍተኛ ወታደራዊ ጠቀሜታ ያላቸውን የአርጆ ፎኪሳና ቦረና ከተሞችን ተቆጣጥሯል። በተመሳሳይ ሁኔታ የጉራ ወርቂ አካባቢዎችን በመቆጣጠር የወልዲያ መቀሌ ዋናውን አውራ ጎዳና በመቁረጥ ጠላት መውጫ አጥቶ ነፍስ ውጪ ነፍስ ግቢ እንዲገባ አድርጎታል። ይህ በእንዲህ እንዳለ በዚሁ ግንባር የድሬ ሮቃና የሶዳማ ከፍተኛ ወታደራዊ ጠቀሜታ ያላቸውን ከተሞችና ተራሮችን በመቆጣጠር ጥምር ጦሩ ወደ ሀራ ከተማም እየገሰገሰ ይገኛል። በውጫሌ ግንባር ደግሞ የአምባሰል ከፍተኛ ሰንሰለታማ ተራሮችን ጨምሮ የሮቢትን፣ የጎሎቦን በወረባቦ ወረዳ፣ የሚሌ ኮትቻን በሀብሩ ወረዳ፣ የኮልቦን በመርታና በፋጂን አካባቢዎች በመቆጣጠር ወደ መርሳ ከተማ እየገሰገሰ ይገኛል። እነዚህ ግንባሮች በተደረገ ኦፕሬሽን በአሸባሪው የጠላት ኃይል ላይ በተሰነዘረ ማጥቃት ጠላት ሙት፣ ቁስለኛና ምርኮኛም ሆኗል። የወገን የመካናይዜሽን ኃይል ንስሮቹ የአየር ኃይሉን በጥምረት ባካሄዱት ኦፕሬሽን የጠላት ኃይል ምንም አይነት ተሽከርካሪና ከባድ መሳሪያዎችን ይዘው እንዳይንቀሳቀስ ስላደረጉት ጠላት በየአቅጣጫው ጥሎ ለመፈርጠትም ተገዷል። ለበርካታ ቀናት ያከማቸውን ቁስለኞችንም ጥሎ ፈርጥቷል። የዘረፈውን ንብረትም በየቦታው እያዝረከረከም በእግሬ አውጪኝ በማለት ላይም ይገኛል። ጠላት ዋናውን የቆቦ ወልዲያ መንገድ ስለተዘጋበት በድንብርብር በጋሸና ላሊበላ በኩል ለማምለጥም ከፍተኛ ንቅናቄ ቢያደርግም በወገን ጥምር ጦር እንደ ቅጠል ከመርገፍ አልተረፈም። በወረራ ውስጥ የቆየው ህብረተሰቡ በከፍተኛ ወኔና ጀግንነት በመነሳሳት ከወገን ጦር ጋር ተባብሮ በመሰለፍ አኩሪ ተጋድሎን ፈጽሟል። አሁንም እንደ ብርቱ የወገን ጥምረት ጦር መቋቋም አቅቶት በየጥሻው የተበተነውን የአሸባሪውን ጀሌ የየአካባቢው ህብረተሰብ በመማረክ እምቢ ያለውንም በመደምሰስ የጀግንነት ተግባሩን እንዲፈጽምም መንግስት ጥሪ አቅርቧል። ነጻነታችንን የምናረጋግጠው በተባበረ ክንዳችን ነው። መረጃው የመንግስት ኮሚኒኬሽን አገልግሎት ነው። ሰበር ዜና። በጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ የተመራው ዘመቻ ለህብረ ብሔራዊ አንድነት ዋናውን የወልዲያ መቀሌ ጎዳናን ቆርጦታል። በጠቅላይ ሚኒስትሩ የሚመራው የጸጥታ ኃይሎች ጥምረት በአሸባሪውና በወራሪው ላይ በሰነዘሩት ክንደ ብርቱ ማጥቃት በምስራቅ ግንባር ስትራቴጂያዊ የሆኑትን ወራሪው በፍጻሜው ዋዜማ ላይ መሆኑን የሚያሳዩትን የዞብል ሰንሰለታማ ተራሮችን ጨምሮ ከፍተኛ ወታደራዊ ጠቀሜታ ያላቸውን የአርጆም ፎኪሳና ቦረና ከተሞችን ተቆጣጥሯል።
በተመሳሳይ ሁኔታ የጉራ ወርቅ አካባቢዎችን በመቆጣጠር የወልዲያ መቀሌ ዋናውን የአውራ ጎዳና በመቁረጥ ጠላት መውጫቸውም ነፍስ ውጪ ነፍስ ግቢ ውስጥ እንዲገባም አድርጎታል። ይህ በእንዲህ እንዳለ በዚሁ ግንባር የድሬ ሮቃና የሶዶማ ከፍተኛ ወታደራዊ ጠቀሜታ ያላቸውን ከተሞችንና ተራሮችን በመቆጣጠር ጥምር ጦሩ ወደ ሐራ ከተማ እየገሰገሰ ይገኛል። በውጫሌ ግንባር ደግሞ የአምባሰል ከፍተኛ ሰንሰለታማ ተራሮችን ጨምሮ የሮቤትና የጎልቦን በወረባቦ ወረዳ የሚሌ ኮትቻንና በሀብሩ ወረዳ የኮልቦ የመርካታና የፋጂን አካባቢዎችን በመቆጣጠር ወደ መርሳ ከተማ እየገሰገሰ ይገኛል። በእነዚህ ግንባሮች በተደረገው ኦፕሬሽን በአሸባሪው የጠላት ኃይል ላይ በተሰነዘረው ማጥቃትም ጠላት ሙት ቁስለኛና ምርኮኛ ሆኗል። የወገን የመካናይዝ ኃይልና ንስሮቹ የአየር ኃይሉ በጥምረት ባካሄዱት ኦፕሬሽን የጠላት ኃይል ምንም አይነት ተሽከርካሪና ከባድ መሳሪያዎችን ይዞ እንዳይንቀሳቀስ ስላደረጉት ጠላት በየአቅጣጫው ጥሎ ለመፈርጠጥም ተገዷል። ለበርካታ ቀናት ያከማቻቸውን ቁስለኞችንም ጥሎ ፈርጥጧል። የዘረፈውን ንብረትም በየቦታው እያዝረከረከ እግር ያውጭኝ በማለት ላይ ይገኛል። ጠላት ዋናውን የቆቦ ወልዲያ መንገድ ስለተዘጋበትም በድንብርብር በጋሸና ላሊበላ በኩል ለማምለጥ ከፍተኛ ትንቅንቅ ቢያደርግም በወገን ጥምር ጦር እንደ ቅጠል ከመርገፍ አልተረፈም። በወረራ ውስጥ የቆየው የህብረተሰቡም በከፍተኛ ወኔና ጀግንነት በመነሳት ከወገን ጦር ጋር ተባብሮ በመሰለፍ አኩሪ ተጋድሎን ፈጽሟል። አሁን ክንደ ብርቱ የወገን ጥምር ጦርን መቋቋም አቅቶት በየጥሻው የተበተነውን የአሸባሪውን ጀሌም የየአካባቢው ህዝብ በመማረክ እምቢ ያለውንም በመደምሰስ የጀግንነት ተግባሩን እንዲፈጽም መንግስት ጥሪ ያቀርባል። ነጻነታችንን የምናረጋግጠው በተባበረ ክንዳችን ነው። ደግነት እንደ ህል የሚሰፈርባት ለምለም ቱራያ ያገር መድረገነት ያገር መድረገነት።